ሰላም ጤና ይስጥልን የተወደዳችሁ የአርት ኢንደርዝ ሚዲያ ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ስለዚህ ዛሬው ቪዲዮ ከባለፈው ቪዲዮ የቀጠለ ነው። ባለፈው ቪዲዮ ላይ ስንጨርስ የአንጀት ቁስለትና የጨጓራ ቁስለትን ወይም ደግሞ ፐፕቲክ አልሰር ዲዝ ያልነውን የምንከላከልበት መንገዶችን እንነጋገራለን ብለን ነበር። በመሆኑም ዛሬ የፔፕቲክ አልሰር ዲዚዝ ወይም ደግሞ የጨጓራን እና የአንጀት ቁስለትን የምንከላከልባቸው አምስት መንገዶች እንነጋገራለን ማለት ነው። የመጀመሪያው የግልና የአካባቢ ንጽህና መጠበቅ። ይሄ ሰውዬ ምንድን ነው የሚለው? የግልና የአካባቢ ንጽህና መጠበቅ ከጨጓራም ጋር ምን ሊገናኝ ይችላል ትሉ ይችላል። በባለፈው ቪዲዮ ስንነጋገር የጨጓራ ህመምን ሊያስከትሉ ከሚችሉ ዋነኛ ነገሮች ውስጥ ኤች ፓይሎሪ ኢንፌክሽን ነው ብያቸዋለሁ። ኤች ፓይሎሪ ያልኳቸው የግራም ኔጌቲቭ ባክቴሪያ ነው። ያ ባክቴሪያ እንግዲህ ወደ ሰውነታችን የሚገባው አንድም በኤች ፓይሎሪ ኢንፌክትድ የሆነ በኤች ፓይሎሪ የተበከለ ምግብና ውሃ በመጠጣችን የሚመጣ ነው ብያቸዋለሁ። ስለዚህ የግላችን ንጽህና ከተጠበቀ የምንመገቡና የምንጠጣውን ውሃ በንጽህና ከተጠቀም ኤች ፓይሎሪ በየት በኩል አድርጎ ወደኛ ይገባል? ስለዚህ የግል ንጽህና ስንል በተለይ ደግሞ አምስት የእጅ መታጠቢያ ወሳኝ ግዚያቶች አሉ። በባለፈው እንደተነጋገር ነው ይሄ ኤች ፓይሎሪ የሚባለው ባክቴሪያ ኤች ፓይሎሪ ከተያዘ ሰው ምራቁ ውስጥ፣ ትውከቱ ውስጥ፣ ሰገራው ውስጥ ሊኖር ይችላል ብለናል። ስለዚህ ከዚህ ሰውዬ ከእንደዚህ አይነት በኤች ፓይሎሪ ኢንፌክትድ ከሆኑ ሰዎች ጋር ዳይሬክት ኮንታክት ትውከታቸው ውስጥ፣ ምራቃቸው ውስጥ ኢቭን ነግሬያቸዋለሁ፣ ምራቃቸው ውስጥ ሰገራቸው ጋር ዳይሬክት ኮንታክት ኑሮን ፌኮላር ከእጅ ወደ አፍ ነው እንግዲህ የሚተላለፉ የባክቴሪያ። ስለዚህ በአምስቱ ወሳኝ ጊዜያቶች እጃችን በአግባቡ ከተጠቀም በየት በኩል አድርጎ ባክቴሪያ ወደ ሰውነታችን ይገባል? የመጀመሪያው ሁሌ ሽንት ቤት ከተጠቀምን በኋላ እጃችን በሳሙና መታጠብ መቻል አለብን። ምክንያቱም ኤች ፓይሎሪ ባክቴሪያው ሰገራ ውስጥ ስለሚወጣ። ስለዚህ ኦብቪየስሊ ሰገራ በምንጠቀምበት ጊዜ ከፌካል ማቴሪያል ጋር ንክክ ሊኖር ይችላል። ስለዚህ በንጹህ ውሃ ብቻ ሳይሆን በሳሙና ጭምር መታጠብ ያስፈልጋል። ሁለተኛ፣ ልጆችን ካጸዳዳን በኋላ እጃችን በሳሙና መታጠብ መቻል አለብን። ሶስተኛ፣ ምግብ ከመመገባችን በፊት እጃችን መታጠብ መቻል አለብን። አትታጠቡም ብያልኩ አይደለም፣ ኢትስ ኦብቪየስ ለእኛ ባህል ነው እጅ መታጠብ። ነገር ግን ዘወይ የምንታጠብበት መንገድ ነው። እጃችን ዝም ብለን በውሃ ብንታጠብ ባክቴሪያውን ልናስወግደው አንችልም። ስለዚህ አንቲሴፕቲክ ፕሮፐርቲ ያላቸውን ኬሚካሎችን መጠቀም መቻል አለብን። እጃችን በሳሙና ከመመገባችን በፊት መታጠብ መቻል አለብን። አምስተኛ፣ ልጆችን ከመመገባችን በፊት መታጠብ መቻል አለብን ማለት ነው። ሌላውና መጨረሻው ምንድን ነው? ምግብ ከማዘጋጀታችን በፊት እጃችን በሳሙና መታጠብ መቻል አለብን። ስለዚህ እኒህም በማድረጋችን ኤች ፓይሎሪ ባክቴሪያ ሄሊኮባክተር የሚባለውን ባክቴሪያ ወደ ሰውነታችን እንዳይገባ አደረግነው ማለት ነው። ስለዚህ እንዳውም በጣም ሳነብ ያገኘሁትን ነገር ልንገራችሁ። ሪስክ ፋክተር ፎር ኤች ፓይሎሪ ኢንፌክሽን የሚለው ላይ ሊቪንግ ኢን አንደር ዴቨሎፕድ የሆኑ ካንትሪዎች መኖር አንድ ሪስክ ፋክተር ነው ይላል። ያልበለጸጉ አገሮች ወይም የድሃ አገሮች ውስጥ መኖር አንድ ኤች ፓይሎሪ እና የፔፕቲክ አልሰር ዲዚዝ ሪስክ ፋክተር ነው ይላል። ለምንድን ነው ይህን ያለው ብለን ስናስብ ኦብቪየስሊ እነሱ ያሰቡት actually it's offensive የሆነ ነገር ነው። ትንሽ ኦፌንድ ያደርጋል። ያለበለጸጉ ሀገሮች ውስጥ መኖር ንጹህ አይጠጡም፣ ፌካሊ ኮንታሚኔትድ የሆነ በሰገራና ሌሎች ነገሮችን የተመረዘ ውሃ ነው የሚጠጡት፣ ምግባቸው ንጹህ አይደለም፣
የግል ንጽህናቸውን በአምስት ወሳኝ ግዚያቶች እጃቸውን አይታጠቡም ብለው ስለሚያስቡ ምን ጀነራላይዝ አደረጉ? ዴቨሎፕድ ካንትሪ ላይ መኖር አንደር ዴቨሎፕድ ያልበለጸጉ ሀገሮች ውስጥ መኖር ጀስት በቃ ኤች ፓይሎሪ ኢንፌክሽን የማግኘት እድላቸው ከፍተኛ ነገር። ኦፍኮርስ ከ50 እስከ 75% የሚሆኑት ህጻናቶች በአልበለጸጉ ሀገሮች የሚኖሩ ህጻናቶች ኤች ፓይሎሪ ኢንፌክሽን ይዛቸዋል። ከህክምና ባለሙያዎች ውጪ ያልታዘዙ ማንኛውም የፔንክለር ወይም የህመም ማስታገሻ መድኃኒቶችን አለመውሰድ፣ በተለይ ኖንስቴሮይዳል አንቲኢንፍላማቶሪ ድሮግ የሚባሉት አይቦፕሮፎን፣ አስፕሪን፣ ኢንዶሜታሲን የሚባሉት ፔንክለሮች ህመም የሚያስታግሱ መድኃኒቶችን አለመውሰድ። የምትወስዱም ከሆነ ኦንሊ በህክምና ባለሙያዎች የታዘዘ። ምክንያቱም የህክምና ባለሙያዎች መድኃኒት በሚያዙበት ጊዜ የመድኃኒቱን የጎንዮሽ ጉዳት አብረው ስለሚያስቡ፣ ያ ማለት ሰዎች መድኃኒት ሲያዙ እናንተን ሊያክሟቸው እንጂ ሌላ ያልተፈለገ በሽታ ሊያመጡባቸው አይደለም። ኦፍኮርስ የምትገደዱባቸው ምክንያቶች ሊኖሩ ይችላሉ። አውትዌይ አድርገው ሊሰጧችሁ ይችላሉ። እንደገና ደግሞ ሌላ ተጨማሪ ፕሮቴክቲቭ መካኒዝም ጨምረው ነው የሚሰጧችሁ የህክምና ባለሙያዎች። ለዛ ነው ከህክምና ባለሙያ ውጪ የሚታዘዙ ማንኛውንም ፔንክለሮች አለመውሰድ አንድ የጨጓራ ህመም መከላከያ ነው ማለት ነው። በሶስተኛ አልኮል መጠጣትን ማስወገድ ነው። በባለፈው እንደተነጋገር ነው አልኮል መጠጣት ምንም አይነት ሞግተን የምናሳምንበት ምክንያት የለም። ኮሚኒቲ ኢንከሬጅ አያደርግንም። ማህበረሰቡ ኢንከሬጅ አያደርግንም። ሪሊጂየስ በሃይማኖት ኢንከሬጅ አንደረግም። በሳይንቲፊክ ፌኖመናው ኢንከሬጅ አንደረግም። ስለዚህ ለምን እንጠጣለን? እኛ ያለ አልኮል ደስታ ለማግኘት የተሰራን ሰዎች ነው። አልኮል እኛ ውስጥ ገብቶ የእኛን የደስታ ማምጫ መንገድ ካጠፋ በኋላ ነው በራሱ መንገድ እንግዲህ አእምሮህን ኢንፌክት አእምሮህን ሪቲት አድርጎ ኢንቶክሲኬት አድርጎ የሚያመጣውን የመወላገድና የተፈላጊ ያልሆኑ ንግግሮችን በማምጣት ደስታ የምንለው እሱን ከሆነ ትክክል አይደለም። እኛ ያለ አልኮል መጠጥ ደስተኛ ለመሆን የተፈጠር ሙሉ ፍጥሮች ነን ማለት ነው። እኛን ዲዛይን ያደረገን ኢንጂነር አልኮል ኢንዲፔንደንት የሆነ ሃፒነስ እኛ ማምጣት እንደምንችል አርጎ ነው ዲዛይን ያደረገ ማለት ነው። በአራተኛ ደረጃ ጭንቀት ማስወገድ። እንግዲህ አካላዊ ጭንቀትን ስነ ልቦናዊና አእምሮዊ ጭንቀትን ያካትታል። እኔ በተደጋጋሚ ላለው ጭንቀት የብዙ በሽታዎች መንስኤ ነው። ስለዚህ በተቻለ መጠን ጭንቀትን ማስወገድ ያስፈልጋል። በህይወት ኢንጆይ ማድረግ ያስፈልጋል። ስለዚህ ከተሰጠን ማለት ከጎደለን ነገር የተሰጠን ስለሚበልጥ ህይወት ላይ ቂም እየቋጠርን በቀላል በትንሹም በትልቁ ህይወታችን ውስጥ አንሃፒነስ እያመጣን ጭንቀትን እያመጣን ሌሎች እኛን ሊጎዱ የሚችሉ የበሽታ በሮችን መክፈት የለብንም ብዬ ነው የማስበው እኔ ማለት ነው። ስለዚህ ጭንቀት አያስፈልግም። አምስተኛና በመጨረሻ ሲጋራ መጨስን ማስወገድ። ስለዚህ ስናጠቃልለው የፔፕቲክ አልሰር ዲዚዝ ወይም ደግሞ የአንጀትና የጨጓራ ቁስለት የምንከላከልባቸው አምስት መንገዶች፣ የመጀመሪያው የግልና የአካል ንጽህና መጠበቅ፣ በአምስቱ ወሳኝ የእጅ መታጠቢያ ጊዜያቶች ከሽንት ቤት መልስ፣ ከመመገባችን በፊት፣ ምግብ ከማዘጋጀታችን በፊት፣ ህፃናቶችን ካጸዳደን በኋላ፣ ህፃናቶችን ከመመገባችን በፊት እጃችን በሳሙና ለ20 ሰከንድ እጃችን በሳሙና መታጠብ መቻል አለብን። ይህን ካደረግን ኤች ፓይሎሪ ኢንፌክሽን እናስወግዳለን። ሶዳዝ የአንጀትና የጨጓራ ቁስለትን ማስወገድ ይቻላል። በሁለተኛ ደረጃ በህክምና ያልታዘዘ ማንኛውም አይነት የህመም ማስታገሻ አለመውሰድ።
painkillers. በተለይ ነንስትሮይዳል አንቲኢንፍላማቶሪ ድረግ ያልኳችሁ አለመውሰድ፣ አይቡፕሮፌን፣ አስፕሪን፣ ኢንዶሜታሲን አለመውሰድ። በአራተኛ ደረጃ ጭንቀትን ማስወገድ፣ ሳይኮሎጂካል ኢሞሽናል እና ፊዚካል ስትረስን ማስወገድ። በመጨረሻ ሲጋራ ማጨስን ማስወገድ ወይም ማቆም። እነዚህን በማድረግ የአንጀትና የጨጓራ ቁስለትን መቀነስና መከላከል እንችላለን ማለት ነው። ስለዚህ የዛሬ ዝግጅታችን በዚህ ተቋጨ። የአርቴንደርዝ ሚዲያ ይሄን ህመም ላይ ቢሰራልን ቪዲዮ ብላችሁ ታስቡ ኮሜንት ሴክሽን ላይ አስቀምጡልን። የዛሬ ቪዲዮአችን በዚህ ተጠናቀቀ።